ክልሷ ሳይኪ። ደራሲ ዶክተር ወዳጄነ መሐረነ። ተራኪ አማኑኤል አሻግሬ። ክፍል 3 የክብር ሙሽሮች። እኔ ምለው ወንዶች ያስቸግሩኛል ትያለሽ፣ ግን ደግሞ ወንዶቹን በጣም የሚፈታተን አለባበስ ትለብሻለሽ አልኳት ሳይኪን። ቢሮ የመጣ ፊት ለፊት ያለው ወንበር ላይ እግሮቿን አጣምራ ተቀምጣለች። ዛሬም የለበሰችው በጣም አጭር ቀሚስና ጡቶቿን አጉልቶ የሚያሳይ ሸሚዝ ነበር። ድንገት ተቆጣች ሳይኪ። ለምንድን ነው ወንዶች የሚፈተኑት? ማን ተፈተኑ አላቸው? ይሄ በቃ እግሬ ነው፣ ይሄ ደግሞ ልጄን ያጠባሁት ጡቴ ነው። ታዲያ መፈተንን ምን አመጣው? ጥቂት አይናቸው አይቶ የማይጠግብ ወንዶች አሉ ብዬ እኔ የፈለግኩትን መልበስ አልችልም? በሙቀት መሰቃየት አለብኝ? ብላ ትላልቅ አይኖቿን አፈጠጠችብኝ። ልክ ነሽ፣ ግን አንቺው እንዳትቸገሪ ብዬ እኮ ነው አልኳት። ቆይ ግን አንተ ትፈተናለህ እንዴ አለችኝ። ግልጽነቷ በጣም ተስማምቶኛል። እኔ አልፈተንም። የማልፈተነው ግን የተለየ ቅዱስ ሰው ስለሆንኩ ሳይሆን አስተሳሰቤን ስለቃኘሁት ነው። አሁን አንቺ ስትመጪ ልክ እንደ ልጄ እንዳይሽ ለአእምሮዬ ነግሬዋለሁ። አእምሮ ደግሞ የነገርሽውን ይቀበላል። ስለዚህ እንደ ሴት ልጅ አይሻለሁ እንጂ ሴትነትሽን አላስብም። ስለዚህ አልፈተንም ማለት ነው። በጣም አመሰግናለሁ ዶክተር አለች ሳይኪ በረዥሙ እየተነፈሰች። እሺ አሁን ወደ ካውንስሊንግ ልንገባ ነው አልኳት። ጥሩ፣ እኔ ከአምላኬ ጋር ተስማምቼ ነው የመጣሁት። እግዚአብሔር በአንተ በኩል ለጥያቄ መልስ ይሰጠኛል። መልስ ካልሰጠኝ ግን በቃኝ አለች ሳይኪ ፊቷ እየቀላ። ስለዚህ ለእግዚአብሔር ማስጠንቀቂያ ሰጠሽው ነው ማለት ነው የመጣሽው አልኳት እየሳቁ። አዎ የመጨረሻ ማስጠንቀቂያ ብላ ፍርጥም አለች። ድንገት በውበታቸው እሷን ሊመስሉ የሚችሉ ሦስት ውብ ሴቶች ትዝ አሉኝ። ፐርፔቹዋን ታውቂያታለሽ? አላውቃትም። ማናት ፐርፔቹዋ? ፌሊስታንስንስ ታውቂያታለሽ? ፌሊስታስ የሚባል ስም ሰምቼም አላቅ። ሬፒሳማንንስ? አላውቃትም። ማን ናቸው እነዚህ? ለማወቅ እየፈለገች ትመስላለች ሳይኪ። እንግዲያው ባጭሩ ስለ ሦስቱም ልንገርሻ፣ በጣም ስለምወዳቸው ደግሞ ምሳሌ ይሆኑሻል ብዬ ነው። ባጭሩ ተረኩላት። ፐርፔቹዋ ካርቴጅ በምትባል በምዕራብ አፍሪካ በምትገኝ ከተማ የምትኖር የተከበረች ሴት ነበረች። በወቅቱ ፐርፔቹዋ የ22 ዓመት ወጣት ስትሆን ልጅ ወልዳ እያጠባች ነበር። በዘመኑ ካርቴጅ በሮማ አገዛዝ ስር ትተዳደር ነበር። ታዲያ ይቺ ወጣት በዚያ ከፍተኛ ስደት በነበረበት ዘመን ክርስትናን የሚቀበሉ ሁሉ አምፊቲያትር ውስጥ በሕዝብ ፊት ለአውሬ በሚሰጡበት ዘመን፣ አንገታቸው በሰይፍ በሚቀላበት ዘመን ዋጋዋን ተምና ክርስትናን ተቀበለች። ይህንን ያወቀው ከፍተኛ ባለሥልጣን የነበረው አባቷ እጅግ በጣም ተቆጥቶ ይህንን እምነት በአስቸኳይ እንድትተው ያዛታል።
ፐርፔቹዋ ግን እኔ ክርስቲያን ነኝ ክርስትናንም ፈጽሞ አልተውም ብላ ትእዛዙን አልቀበልም አለች። ነገር ግን በመንግሥት ደረጃ ታወቀና ወጣቷ በቤቷ ውስጥ እንድትታሰር ተደረገ። በዚህ ጊዜ ፐርፔቹዋ ክርስትናን ትቀበል እንጂ ገና አልተጠመቀችም ነበር። ባለሥልጣናቱ ቤት ውስጥ ሲያስሯት ግን እንደውም መጠመቅ አለብኝ ብላ ወስና አገልጋዮቿን ጠርታ ተጠመቀች። ይህን ጊዜ ባለሥልጣናቱ ወስደው እስር ቤት ውስጥ ወረወሯት። ፐርፔቹዋ እስር ቤት ውስጥ ሆና አንድ አስገራሚ ራእይ አየች። በጣም ረዥም ግን ጠባብ የወርቅ መሰላል ከመሬት እስከ ሰማይ ተዘርግቶ ቆሟል። ከመሰላሉ ስር ደግሞ አንድ ትልቅ ዘንዶ ተጠቅልሎ ተኝቷል። እዚያ መሰላል ማንም ሰው እንዳይወጣ ይከላከላል ዘንዶ። እርሷ ግን የጌታን ስም ጠርታ መሰላሉን ትወጣዋለች። ወጥታ ስትጨርስም ነጭ ጸጉር ያለው እጅግ የሚያምር ሰው ይቀበላታል፣ ይዟትም ይገባል። ፐርፔቹዋ የራዩን ትርጉም ተረዳች። መሰላሉ የሰማዕትነት ክብር ነው፣ የምትገባው መንግሥተ ሰማያት ነው፣ የሚቀበላት ደግሞ ጌታ። ወጣቷ እጅግ በጣም ተደሰተች። ይህ በእንዲህ እንዳለ ፊሊስታስ ደግሞ ክርስትናን ትቀበላለች። ፊሊስታስ የፐርቹዋ የቤት ሠራተኛዋ ነበረች። ፊሊስታስ ክርስትናን መቀበሏ ቢታወቅም እርጉዝ ስለነበረች አልታሰረችም ነበር። በዘመኑ ሕግ እርጉዝ ሴትን ማሰር ክልክል ነበር። ፊሊስታስ ልጇን ወለደች፣ እጅግ በጣም ተደሰተች። የተደሰተችው ግን የማሳድገው ልጅ አገኘሁ ብላ አልነበረም። ይልቁንም አሁን መታሰር እችላለሁ፣ መሥዋዕት መሆን እችላለሁ የሚል ነበር ደስታዋ። እንደ ጠበቀችውም ባለሥልጣናቱ ወስደው ፐርፔቹዋ የታሰረችበት እስር ቤት ጣሏት። ፐርፔቹዋና ፊሊስታስ እስር ቤት ተገናኙ ማለት ነው። እጅግም ሐሴት አደረጉ። ፐርፔቹዋና ፊሊስታስ ከሌሎች አራት ወንዶች ጋር ሞት ተፈረደባቸው። የሚገደሉበት ቀን በደረሰ ጊዜ ወታደሮቹ ከእስር ቤት አውጥተው ሕዝብ ተሰብስቦ ትዕይንት ወደሚታይበት አምፊቲያትር ወሰዷቸው። ሁለቱም የሚጠብቃቸውን ስቃይና ሞት እያሰቡ በደስታ ይፍለቀለቁ ነበር። ሴቶቹ እስረኞች ወግታ እንድትገላቸው አምፊቲያትር ውስጥ የተለቀቀችው ያበደች ቀንደኛ ላም ነበረች። ላሟ በቀንዷ እየወጋች እያነሳች አፈረጠቻቸው። እነርሱ ግን ምንም ጉዳት አልደረሰባቸውም። ፐርፔቹዋ እጇን ዘርግታ ፊሊስታስን ከወደቀችበት በፍቅር አነሳቻት። ከዚያ በኋላ ሁለቱም በሰይፍ ወደሚገደሉበት፣ አንገታቸው ወደሚቀላበት መድረክ ላይ ወጡ። መጀመሪያ የምትሰዋው ፐርፔቹዋ ነበረች። ሊገላት የቆመው ሰው ገና ለማጅ ገዳይ ስለነበር የመጀመሪያውን ሰይፍ ሲያሳርፍባት ትክክለኛ ቦታ ላይ አልመታትም ነበር። በዚህ ጊዜ ፐርፔቹዋ ሰይፉን አስተካክላ እዚህ ጋ ነው መምታት ያለብህ አለችው። አስተካክሎ አንገቷን መታት። የ22 ዓመቷ ቆንጆ ወጣት ተሰዋች። ከእርሷም ቀጥሎ ፊሊስታስ በሰይፍ ተቀልጣ ተከተለቻት። ዓመቱ እንደ አውሮፓውያን አቆጣጠር በ203 ዓመተ ምሕረት ነበር። እነዚህ የክርስትና ሰማዕታት የኢየሱስ ክርስቶስ ሙሽሮች በካቶሊክ ቤተ ክርስቲያን፣ በምሥራቅ ኦርቶዶክስ ቤተ ክርስቲያን፣ በአንጌሊካን ቤተ ክርስቲያን ዕውቅና ተሰጧቸው እስከ ዛሬ ድረስ ይታሰባሉ። የሚያስገርመው እኮ እነዚህ ወጣቶች
በቃ ክርስትናን ትተናል ብለው ከዚህ ስቃይም ሆነ ከሞት ማምለጥ ይችሉ ነበር። ነገር ግን አላደረጉትም። ስለ ጌታቸው ፍቅር ሰማዕት ሆነው አከበሩት። ሳይኪ ሳታውቀው እንባዋ በጉንጮቿ ላይ እየፈሰሰ ነበር። ሶስተኛዋስ? አለች እንባዋን እየጠረገች። ሶስተኛዋ ደግሞ ሪፒስማ ትባላለች። እጅግ በጣም የተዋበች ቆንጆ ድንግል ነበረች። ከሌሎች ለጌታ ካደሩ ደናግላን ጋር አብራ ስትኖር የሮማው ንጉሥ ስለ እርሷ ሰማ። የሮማው ንጉሥ ስለ እርሷ ቁንጅና ሰምቶ ያስጠራታል። ባያትም ጊዜ በቁንጅናዋ ይገረማል። በውበቷ እጅግ የተማረከው ይሄ ንጉሥ ድንግሏን የእርሱ ሚስት እንድትሆን ይጠይቃታል። ሬፒስማ ግን እኔ ለኢየሱስ ክርስቶስ ታጭቻለሁ፣ የእርሱ ሙሽራ ነኝ፣ ስለዚህ አንተን ላገባ አልችልም ትለዋለች። ንጉሡም በዚህ ተቆጥቶ ሐሳቧን ለማስቀየር በተለያየ መንገድ እንድትሰቃይ አደረጋት። ሬፒስማ ግን ሐሳቧን ልትቀይር አልቻለችም። በመጨረሻም ንጉሡ የሬፒስማን እንቢታ እንደ ንቀት ቆጥሮ ተበሳጨባት። እናም ዓይኗን ጎልጉለው እንዲያወጡ ጡቶቿንም እንዲቆርጡ አዘዛቸው። የታሪክ ጸሐፊዎቹ በአሟሟቷ ሁኔታ ላይ የጻፉት ታሪክ ቢለያይም አንድ ነገር ግን እርግጥ ነው። ሬፒስማ ብዙ ተሰቃይታ በክብር ሰማዕት ሆና ወደ አምላኳ ሄዳለች። ይህቺ ቆንጆ ድንግል የንጉሥ ሚስት ሆና በድሎትና በቅንጦት መኖር ትችል ነበር። ነገር ግን ከጊዜያዊ ደስታ ይልቅ ለክርስቶስ ሰማዕት መሆንን መረጠች። የሞተችው እንደ አውሮፓውያን አቆጣጠር በ290 ዓ ም ነበር። ሬፒስማም በካቶሊክ ቤተ ክርስቲያን፣ በምሥራቅ ኦርቶዶክስ ቤተ ክርስቲያን፣ በአርመን ሐዋርያዊት ቤተ ክርስቲያን እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትታሰባለች። ክብረ በዓሏም ይከበራል። ሳይኪ አሁንም እንባዋን እየጠረጋች ሰማችና፣ በእኛ ቤተ ክርስቲያንም ትከበራለች ማለት ነው ብላ በጉጉት ጠየቀች። በሚገባ ኢትዮጵያ ውስጥ ግን ሬፒስማ ሳይሆን አርሴማ ተብላ ነው የምትጠራው፣ ቅድስት አርሴማ አልኳት። ውይ እመቤቴ ቅድስት አርሴማ ብላ ጮኸች ሳይኪ። እርሷንም አውቃታለሁ፣ በስድስት እኮ ነው የሚከበረው በዓሏ አለች በደስታ። አዎ አውቃለሁ አልኳት። ለተወሰኑ ደቂቃዎች እኔም ሳይኪም ዝም ብለን ቆየን። እነዚህን ታላላቅ ቅዱሳን ሴቶች ለምን እንዳነሳውልሽ ገብቶሻል? አልኳት። በደንብ ገብቶኛል። እነርሱ አንገታቸውን ስለ ክርስትና ለሰይፍ ሰጡ፣ አንቺ ግን ቦሌ የድናሞል ተቀምጠሽ ለእግዚአብሔር ማስጠንቀቂያ ትሰጫለሽ ማለት ፈልገ ነው አደል? አለችኝ። አሁን ከልቤ ነበር ያሳቀችኝ። እንግዲህ አንቺ ነሽ ያልሽው፣ እኔ ታሪካቸውን ነው የነገርኩሽ አልኳት። ለማንኛውም በራሴ አፍሬያለሁ አለች ሳይኪ። ምንም አፈር አይጠበቅብሽም፣ እግዚአብሔር አባትሽ ነው። ብታኮርፊው፣ ብትቀየሚው፣ ብታዝኝበት በትዕግሥት ያስረዳሻል እንጂ አይቆጣሽም። እርሱ ጻድቅ ነው። ባይሆን ማስጠንቀቂያውን ብታነሽለት አልኳት። አንስቻለሁ አንስቻለሁ ብላ ከተቀመጠችበት ተነሳች። ሁለት እጆቿን ወደ ሰማይ ዘርግታ አሻቅባ እያየች አባቴ እግዚአብሔር ሆይ እኔን ሰነፏን ልጅህን ይቅርበል ብላ ጸለየች። ተቀምጣ ጥቂት ካረፈች በኋላ ወደ ካውንስሊንጋችን ገባን። ስውር ሐዘኖች። እንግዲህ አብረን በምናሳልፋቸው ቀናት
ያንቺን ሳይኪ እናጠነዋለን አልኳት። ሳይኪን ለሰባት ቀናቶች በቀን ለአንድ ሰዓት እንደምንገናኝ አቅደናል። በካውንስሊንግ አሰራር መጀመሪያ እንደዚህ አይነት እቅድ ይወጣል። ከካውንስሊንጉም የሚጠበቀው ውጤት ወይንም ግብ ይቀመጣል። ምንሽን እናጠናለን? ጠየቀች ሳይኪ ግራ በመጋባት። ያንቺን ሳይኪ እናጠናለን አልኳት ደግሜ። እንዴ ሳይኪ እኮ ስሜ ነው። ስሜን ነው እንዴ የምናጠነው? አለች በመገረም። አዎ ሳይኪ ስምሽ ነው። ግሪካዊ አባትሽ እስትንፋሴ ነሽ ብሎ ሳይኪ የሚባል የግሪክ የሴት ልጅ መጠሪያ ስም አወጣልሽ። ነገር ግን ሳይኪ ደግሞ ሌላ ትርጉም አለው። ሳይኪ ማለት ስውር የሆነውና ስውር ያልሆነው የአእምሮአችን ድምር ውጤት ነው። ማለትም ሰብኮንሽየስ እና ኮንሽየስ ማለት ነው። በሳይኮአናሊሲስም ሳይኪ ማለት የኢድ የኢጎና የሱፐር ኢጎ ድምር ውጤት ነው። ስለዚህ ሳይኪ ማለት በጥቅሉ አእምሮ ማለት ነው አልኳት። ሪሊ? እኔ ይህንን አላውቅም አለች ሳይኪ። በራሷ ስም እየተደነቀች ነበር። ጥንት እኮ ዘመዶችሽ ግሪኮቹ እና አርስቶትል ማይንድ ከማለት ይልቅ ሳይኪ ማለትን ነበር የሚመርጡት አልኳት። ይገርማል ብላ ዘና አለች ሳይኪ። ስለዚህ እኔና አንቺ በምናሳልፈው የካውንስሊንግ ጊዜ ያንቺን ሳይኪ እናጠናለን። የሳይኪን ሳይኪ እናጠናለን ማለት ነው። ከዚያስ? ጠየቀች ሳይኪ። ከዚያማ መሰረታዊ ችግርሽ ምን እንደሆነ እንለያለን። ለችግርሽ መፈጠር ምክንያት የሆኑ የህይወትሽን ሁነቶች ካሉበት እናወጣቸዋለን አልኳት። በጣም ደስ ይለኛል አለች ሳይኪ። በካውንስሊንግ ስራ በካውንስለሩና ካውንስል በሚደረገው ሰው መካከል የሚደረገው መግባባት እጅግ አስፈላጊ ነው። ካውንስለሩ ካውንስል የሚያደርገውን ሰው አመኔታ ማግኘት አለበት። ሳይኪ እምነቷን እንደጣለችብኝ ተረድቻለሁ። እኔ የምጠቀምበት የካውንስሊንግ ዘዴ ኤሌክትሪክ ይባላል። ይህ መንገድ የትኛውንም የካውንስሊንግ ቲዎሪና ቴክኒክ እንደ አስፈላጊነቱ መጠቀም እንድችል ነጻነት ይሰጠኛል። ነጻነቴን ተጠቅሜ ታዲያ በስነ ልቦናው ላይ መንፈሳዊ ካውንስሊንግ እጨምርበታለሁ። እንደውም በጣም ውጤታማ የሆነው መንፈሳዊውን ስለምጨምር ነው። እንግዲህ ከሳይኪ ጋር ይህንን ሥራ ጀምረናል። ስሜቷን፣ ሐሳቧን፣ ባሕሪዋን በአጠቃላይ ስብዕናዋን እያጠናን ነው። በመጀመሪያውና በሁለተኛው ቀናችን ጥሩ ውጤታማ ጊዜ አሳለፍን። ሶስተኛ ቀናችን ነበር። ይህ ቀን በሳይኪ ስውር አእምሮ ውስጥ ተደብቀው ያሉ ስውር ሐዘኖችን ያገኘሁበት ቀን ነበር። እንግዲህ ያለ አባት ማደጌን ታውቃለህ አለች ሳይኪ፣ ፊቷ ላይ የመጨነቅ ስሜት እየታየባት። የእናቴ ልዩ ፍቅር ለእኔ ሙሉ ስለነበር አባቴን አለማግኘቴ ብዙ አይሰማኝም ነበር። እናቴ በአምቢሳ አካባቢ የሰው ቡቲክ ውስጥ በዝቅተኛ ደሞዝ ተቀጥራ ነበር የምትሰራው። አቅሟ የፈቀደውን ሁሉ ታደርግልኛለች። አባትም እናትም ሆነችልኝ። ስለዚህም አባቴ አለመኖሩን ብዙ አስቤው አላውቅም። አንድ ቀን ግን የአምስተኛ ክፍል ተማሪ እያለሁ እናቴ ጎረቤታችን ከነበሩት አልማዝ ከሚባሉ ሴትዮ ጋር ተጣላች። ቤታችን ካዛንቺስ ቶታል አካባቢ ነበር። በጣም ነገረኛ ሴት ነበሩ እትዬ አልማዝ። ከእናቴ ጋር በተጣሉ በማግስቱ ማለት ነው፣ እናቴ ከስራ ከመምጣቷ በፊት እኔ ከትምህርት ቤት ተመልሼ እየተጫወትኩ እያለሁ እኚህ ሴትዮ ባጠገቤ አለፉ። በጣም ገላመጡኝና
ሂጂ። ይቺ ዲቃላ የሰው ዲቃላ የሴት ልጅ ብለውኝ አለፉ። ያሉት ነገር አልገባኝም ነበር፣ ነገር ግን ቃላቶቹ አእምሮዬ ውስጥ ይጮሁብኝ ጀመር። ዲቃላ ማለት ምን ማለት ነው? እኔ ዲቃላ ነኝ? የሴት ልጅ ማለትስ ምን ማለት ነው? እኔ የሴት ልጅ ነኝ እያልኩ ስጠይቅ አደርኩ። እናትሽን ጠየቅሻት? አልኳት አቋርጬ። አልጠየቅኳትም። ይልቁንም በማግስቱ ትምህርት ቤት ሄጄ ለእረፍት ስንወጣ የአማርኛ አስተማሪ ጋ ሄድኩኝ። ኤሌመንተሪን የተማርኩት እዛው ካሳንቺስ ያለው አስፋ ወሰን ትምህርት ቤት ነው። የአማርኛ አስተማሪ በጣም ይወደኝ ነበር። ቲቸርዬ፣ አንድ ጥያቄ አለኝ አልኩት። ጠይቅኝ ሳይክዬ። ምንድን ነው? ዲቃላ ማለት ምን ማለት ነው አልኩት። እንዴ፣ ምን አይነት ጥያቄ ነው ይሄ? ከየት አመጣሽው አለኝ። ስለ ቤተሰቤ ሁኔታ የሚያውቀው ነገር አልነበረም። አይ መጽሐፍ ላይ አንብቤ ስላልገባኝ ነው አልኩት፣ ዋሸሁት። ኦ እንደሱ ከሆነሽ ዲቃላ ማለት ከትዳር ውጪ የተወለደ ልጅ ማለት ነው። ወንድና ሴት ሳይጋቡ የሚወልዱት ልጅ ዲቃላ ይባላል አለኝ ቲቸር። በጣም ደነገጥኩ። ቀጠልኩና ግን የሴት ልጅ ማለትስ አልኩት። ይህንንም መጽሐፍ ላይ አንብበሽው ነው አለኝ። አዎ አልኩት። አሁንም እየዋሸሁት ነበር። አስተማሪዬ ምንም አልጠረጠረም። የሴት ልጅ ማለት ደግሞ እናት ብቻዋን ያሳደገችው አባት የሌለው ልጅ ማለት ነው አለ መምህሬ። አሁን ድንጋጤ ጨመረ። ትንሽ አሰብኩና ስለዚህ ትዬ አልማዝ ያሉት ልክ ነው ማለት ነው አልኩኝ ሳላስበው። ማናቸው ትዬ አልማዝ? ምንስ ነው ያሉሽ? አለ መምህሬ በድንጋጤ። ትዬ አልማዝ ጎረቤታችን ናቸው። ትላንትና አንቺ ዲቃላ ነሽ፣ አንቺ ሴት ልጅ አሉኝ። ለካ እውነታቸውን ነው። እኔ ዲቃላ ነኝ፣ እኔ ሴት ልጅ ነኝ ብዬ ወደ ክፍሌ ሄጄ አለቀስኩ። አስተማሪ ተከትሎኝ መጡ፣ አባበለኝ፣ አጽናናኝ። በጣም አዝኖ ነበር እሱ። ወደ ቤቴ ስሄድ ለእናቴ ምንም አልነገርኳትም። ከዚያ ቀን ጀምሮ ግን እኔ ዲቃላ ነኝ፣ እኔ አባት የሌለኝ የሴት ልጅ ነኝ እያልኩ ማሰብ ጀመርኩ። ከጓደኞቼም ጋር አብሬ ስሆን በጣም አፍራለሁ። እነርሱ ዲቃላ አይደሉ፣ እኔ ግን ዲቃላ ነኝ። እነርሱ አባት አላቸው፣ እኔ ግን አባት የሌለኝ የሴት ልጅ ነኝ እያልኩ በጣም አስባለሁ። ይሄ በጣም ይረብሽሽ ነበር ማለት ነው አልኳት፣ ስሜቷን እያጠናሁ። እጅግ በጣም አስበው። ይህ ለአምስተኛ ክፍል ተማሪ በጣም ከባድ ነገር ነው። ከዚያ ጊዜ ጀምሮ ከጓደኞቼ ጋር ሁኜ ድንገት ስለ አባት ከተነሳ እሸማቀቃለሁ። አባቴ እንዲህ ብለው፣ ዳዲ እንዲህ አድርገውልኝ፣ አባቢ መጫወቻ ቦታ ወስዶኝ፣ አባባ ልብስ ገዝቶልኝ፣ እንዲህ እያሉ ሲያወሩ እየተጨነኩ ሰማቸዋለሁ። ከአሁን አሁን ያንቺስ አባት ብለው እንዳይጠይቁኝ እፈራ ነበር። እናም ጓደኞቼን መሸሽ ጀመርኩ። ሰባተኛ ክፍል እያለሁ ደግሞ ሌላ ነገር ተፈጠረ። የአንድ ትምህርት ቤት ጓደኛችን ልደት ይከበር ነበር። ቤቷ ለቤታችን ቅርብ ስለነበር ልደቷ ላይ ለመገኘት ሄድኩኝ። ቤቷ ስደርስ ከእኔ በፊት ብዙ ልጆች ተሰባስበዋል። የልጅቷ ወላጅ በጣም ሀብታሞች ነበሩ። ቤታቸው ከጥግ እስከ ጥግ ምንጣፍ የተነጠፈበት ስለነበር ሁሉም ልጆች ጫማቸውን እያወለቁ ነበር የገቡት። እኔም ልገባ አልኩኝና ጫማሽን አውልቂ ተባልኩ። ልጆቹ ሁሉ እያዩኝ ጫማዬን አወለቁ። እንደ አጋጣሚ ሆኖ የዛን ቀን ያደረግኩት ካልሲ በጣም የተቀዳደደ ነበር። ጣቶቼ በሙሉ ከካልሲ ወጥተው ይታያሉ። በዚህ ጊዜ የጓደኛዬ ወንድም ልጆቹን በሙሉ ሰብስቦ ኑዩ ካልሲዋን፣ ዋው ከየት ነው የገዛሽው? ከዱባይ ነው የመጣው ወይስ ከአሜሪካ? እያሉ ቀለዱብኝ። ሁሉም ልጆች ለብዙ ደቂቃ ቆመው እያዩኝ ሳቁብኝ። መልሼ ጫማዬን አድርጌ እያለቀስኩ ወደ ቤት ሄድኩኝ። ለእናቴ ግን አልነገርኳትም። ለምን ነበር ለእናትሽ የማትናገሪው አልኳት። እናቴ የምትሞትብኝ ይመስለኝ ነበር። ስለዚህ የሚያሳዝን ነገር ነግሪያት ትታመምብኛለች ብዬ አልነግራትም ነበር። ሳይኪ፣ አሁን ስትታይ ያንን ሁሉ አሳዛኝ ሕይወት ያሳለፈች አትመስልም ነበር። እኔ ታሪኳን እየሰማሁ የሥነ ልቦና ንጥቦችን እያገናኘሁ ነበር። ሌሎች እንደዚህ የጎዷት እውነቶች ትዝ ካሏት ማስታወሻ ላይ ጽፋ ለሚቀጥለው ጊዜ እንድትመጣ ነገርኳት።
ይሰበር ብርጭቆ። አራተኛ ቀናችን ነበር። ሳይኪ አርፍዳ ነው የመጣችው። ቢሮው ስትገባ የተቀባችው ሽቶ ቤቱን አወደው። እላያ ላይ አርከፍክፋ የጨረሰችው ነው የሚመስለው። ጸጉሯን ወደ ኋላ ሲዘዋለች፣ አለባበሷ ግን ብሶበታል። ብዙ ቦታ የተተለተለ ጅንስ ሱሪ አድርጋለች። ጉልበቷ ላይ ያለው ቀዳዳማ ሱሪ ከአሁን አሁን ከናካቴው ተለያይቶ የሚወድቅ ነው የሚመስለው። ከላይ ደግሞ የሰደርያ ቅርጽ ያለው ስሙን የማላውቀው በቅርቡ ፋሽን ሆኖ የመጣ ትንሽዬ ጨርቅ ነገር ነው የለበሰችው። ከተሸፈነው የሰውነቷ ክፍል ይልቅ ያልተሸፈነው ይበልጣል። ቆንጆ ሽቶ ተቀብተሻል፣ ምንድን ነው ማርኩ? አልኳት ወሬ ለመጀመር ያህል። ሽኔል ነው። ሽቶ ተወዳለህ? አዎ በጣም አልኳት። ምን አይነት? ሽኔልም እወዳለሁ፣ ግን ደግሞ ካልቪን ክሌይ እንዲሁም ደግሞ ጊቬንቺ የመሳሰሉ ይስማሙኛል አልኳት። ደስ ይላል። እኔም በጣም እወዳለሁ ሽቶ አለችኝ ሳይኪ ፈገግ ብላ። ዛሬ ደግሞ አለባበስሽ ለየት ይላል፣ ትንሽ አልበዛም አልኳት። ቀስ ብዬ መናገሬ ነበር። ምንም አልበዛም፣ ደግ አደረግኩ። እንደፈለግኩ ለብሳለሁ፣ እንደፈለግኩ እኖራለሁ። ማንም በእኔ ሕይወት የሚያገባው የለም፣ ማንም አለች ድንገት ቆጣ ብላ። አንድ የሚያበሳጭ ታሪክ ትዝ እንዳላት ገመቱ። ልክ ነሽ፣ ካልፈቀድሽ ማን ያዝሻል አልኳት። ማንም አለች ሳይኪ አፍጥጣ እያየችኝ። አንተም ብትሆን የምትል ትመስላለች። ከልጅነትሽ ታሪክ ባለፈው ከነገርሽኝ ውጪ ምን ምን አስታወሽ? ወሬውን ቀየርኩት። ያስታወስኩት ነገር አለ፣ ግን ባልነግርህ መርጣለሁ። እንኳን ተናግሬው ሳስታውሰውም ያሳምመኛል አለችኝ ሳይኪ። እነዚህን ነገሮች ማውራታችን ያንቺን ሳይኪ ለማስተካከል ይጠቅመናል ብዬ ያሳመንኳት ተረከችልኝ። ዘጠነኛ ክፍል እያለሁ ነበር። ስምንተኛ ክፍልን አስፋ ወሰን ትምህርት ቤት ከጨረስኩ በኋላ ሃይስኩል የገባሁት ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ነበር። በታክሲ እየተመላለስኩ እማራለሁ። እናቴ እዛው ባምቢሳ አካባቢ ያለው ቡቲክ እየሰራች ነበር። እናቴ እኔን ከክፉ ግሪክ አባቴ ከወለደች በኋላ ቆይቶ ቆይቶ አቶ ዳንኤልን አግኝታ እስክታገባው ድረስ ለብዙ ዓመታት ሳታገባ ኖራለች። ነገር ግን ያው እንደ ከተማው ወግ የወንድ ጓደኛ ትይዝ ነበር። በመሃል ላይ አቶ ደጀኔ የሚባል የአስመጭና ላኪ ድርጅት ያለው ሰው ተዋወቀችና ግንኙነት ጀመሩ። ብዙ ገንዘብ ያለው ሰው ስለነበር በሚሰጣት ገንዘብ ኑሯችን ተቀየረ። የራሷን ቡቲክ ከፈተላት። ዱባይ፣ ጣሊያን፣ ባንኮክ እየሄደች ዕቃ እንድታመጣና ቡቲኳ ውስጥ እንድትሸጥ አደረጋት። እናቴ መኪና ገዛች። ከአቶ ደጀኔ ጋር አንድ ቀን እንጋባለን የሚል ተስፋ ነበራት። አቶ ደጀኔ ገንዘቡን በብዛት ያውጣ እንጂ በጣም የሚቀና ሰው ነበር። እናቴ በጣም ቆንጆ እንደሆነች ነግሬ ያለው አደለ? አዎ ነግረሽኛል። ቆይ አንድ ቀን አስተዋውቃለሁ። እና ይሄ ደጀኔ የሚባል ሰውዬ እናቴን በቅናት አላስቀምጥ ይላት ነበር። ስልክ ደውሎ ከተያያዘበት ከማን ጋር እያወራሽ ነበር ይላታል። ስልክ ዝግ ከሆነበትማ ስልክሽን አጥፍተሽ ከማን አባሽ ጋር ነበርሽ ይላል። መንገድ ላይ ራሱ በእርሱ መኪና እየሄዱ ድንገት ዞር ብላ ሰው ካየች ማንን ነው የምታየው ይላታል። እንደው ነፍሷን አስጨነቃት ብታይ። በዚህ ጸባዩ ሁልጊዜ ይጨቃጨቁ ነበር። ቆይቶ ግን ለይቶላቸው ተለያዩ። በምን ምክንያት ተለያዩ ጠየቅኩኝ እኔ። ሰውየው ለካ ባለትዳር ነበር፣ የሶስት ልጆች አባት።
ይህንን እናቴ ደረሰችበት። በጣም አዝና ባለትዳርና የልጆች አባት መሆኑን እንዳወቀች ነግረው ተለያዩ። መለያየታቸውን ተቀበለው? አልተቀበለውም። ቡቲኳ እየመጣ ይለምናታል፣ ይለማመጣታል፣ እንደሚወዳት ይነግራታል። ግን ደግሞ ውጭ መኪናውን ያቆምና ይሰልላታል፣ ይከታተላታል። ታዲያ አንድ ቀን ዮናስ የሚባል ያጎቷ ልጅ ከሐረር መጣ። ረዥም መልከ መልካም ነው ዮናስ። ከእናቴ ጋር በጣም ቅርብ ስለሆኑ ቡቲክ እየመጣ ያመሻል። የድሮ ነገር እያወሩ ይስቃሉ። በአንዱ ምሽት ታዲያ አቶ ደጀኔ እንደለመደው ከውጭ ቆሞ እየሰለላት ከዮናስ ጋር ስትጫወትና ስትስቅ አያት። ቡቲኳን ዘግታ ከዮናስ ጋር ወጣች እናቴ። በእርሷ መኪና ያረፈበት ሆቴል አደረሰችው። ራት ሳትበይ አትሄጂም ብሎ ዮናስ ግድ አለባት። ከእርሱ ጋር ራት እየበላች ሲጫወቱ አመሹ። ከዚያም ከምሽቱ 4 ሰዓት ሲሆን ከሆቴል ወጥታ ወደ ቤቷ ሄደች። አቶ ደጀኔ እየተከተላት እንደነበር አታውቅም ነበር እናቴ። ቤት ስትደርስ እኔ መታጠቢያ ቤት ሰውነቴን እየጣጠብኩ ነበር። አቶ ደጀኔ ተከትሏት ገብቶ ሳታስበው ይዞ ይደበድባት ጀመር። አንቺ ጋለሞታ፣ በገንዘቤ እንደገዛውሽ አታውቂም፣ የሌላ ሰው መሆን እንደማትሻ አታውቂም እያለ ወንድን እንደሚደበድብ በቦክስና በእርግጫ ተጫወተባት። እናቴ ስትጮህ እኔ ከመታጠቢያ ቤት ፎጣ ታጥቄ ወጣሁ። ሰውየው እኔንም አይቶ የጋለሞታ ልጅ እናትሽ የሚገባትን ያገኘችው ብሎኝ ወጣ። እናቴን ሳያት ከአፏና ካፍንጫዋ ደም ይፈሳል። አይዞሽ ልጄ፣ ይህ ዓለም የጉልበተኞችና ገንዘብ ያላቸው ነው፣ አንድ ቀን እግዚአብሔር ይፈርድልናል አለች። ክሊኒክ ሄደን እናቴ ታከመች። እግዚአብሔር ይመስገን አይኗም አልፈሰሰም፣ ጥርሷም አልወለቀም። የአውሬም በሳምንቱ ታክስ በማጭበርበር ሌብነት ተከሶ እስር ቤት እንደገባ ሰማን። ይህንን ማስታወስ ይከብዳል አይደል? አልኳት። በጣም አለች ሳይኪ፣ ፊቷ በንዴት ፍም መስሏል። በዚህ ምክንያት ይመስልሻል ወንዶችን የጠላሽው? አልኳት። ድንገት ሳላስበው በፊቷ የነበረውን የውሃ ብርጭቆ አንስታ ግድግዳው ላይ ወረወረችው። ውሾች፣ አውሬዎች ብላ ጮኸች። ብርጭቆ ተሰበረ። እኔ የተሰበረውን ብርጭቆ ዞር ብዬ አላየሁትም። እርሷን አያታለሁ። ሳይኪ ስቅስቅ ብላ አለቀሰች። የናብኪን ወረቀቱን አስጠጋሁላትና ዝም አልኩኝ። ማልቀሷ ደስ ብሎኛል። እንባ ሲፈስ ጥሩ ነው። የውስጥ ጥላሸትን ያጥባል፣ ብሶትን ጠራርጎ ያወጣል፣ የልብ ቁስልን ይፈውሳል። ለብዙ ደቂቃዎች አልቅሳ ሲወጣላት ተነስታ የቢሮ የመታጠቢያ ውስጥ ገባች። ስትወጣ ሳይኪ ተረጋግታ ነበር። ስለ ብርጭቆ ይቅርታ አለችኝ። ምንም ችግር የለም፣ ጦስሽን ይዞ ሄድ አልኳት። ጦስ ምንድን ነው አለች እንደቆመች። ምን አውቃለሁ ብለሽ ነው? አበሻ ጦስህን ይዞ ይሄድ ሲል እሰማለሁ። ጣጣ ማለት ሳይሆን አይቀርም አልኳት። አሁን ሳቀች ሳይኪ። ስታለቅስም ስትስቅም በጣም የምታምር ሴት እንደ እርሷ አይቼ አላውቅም። ተነስቼ ሰውነቴን እያፍታታው ስለነበር ሳይኪ ተጠግታ አቀፈችኝ። አልገፋኋትም። እወድሃለሁ አለችኝ ሳይኪ። ከተሰማት እረፍት የተነሳ እንደሆነ ገብቶኛል። ዝም አልኳት። እየዳንኩ ይመስለኛል፣ ቀለለኝ አለች። አይዞሽ ትድኛለሽ አልኳትና ቀና አድርጌ አየኋት። ሳይኪ ወንበሯ ጋር ሄዳ ተቀመጠች። የተሰበረውን ብርጭቆ ልጥረገው አለች። ግድ የለም በኋላ ይጠርጉታል አልኳት። ባለፈውም ዛሬም የነገርሽኝን ታሪኮች ለጓደኞችሽ ወይም ለሌላ ሰው ነግረሽ ታውቂያለሽ? ጠየቅኳት።
በፍጹም ለማንም ተናግሬ አላውቅም አለች ሳይኪ። እነዚህን አውጥተሽ ለኔ መንገርሽ የፈውስሽ ጅማሬ ነው አልኳት። በደንብ ከተረጋጋች በኋላ ዋሽንግተን የታሰረውን ባለቤትሽንስ የልጅሽን አባት ጠይቀሽው ታውቂያለሽ ብያነሳውባት፣ ማ እኔ ከፈረንጅ ጋር ተጋድሞ ተገኝቶ የታሰረውን ሰው ምን ብዬ ነው የምጠይቀው? ለነገሩ እኔ ወደ ሀገሬ ተመልሼ ከመጣው በኋላ ዋሽንግተን አልሄድኩም። ደግሞ ለምን ባለቤትሽ ትለኛለህ? እዚህ ከመጣው በኋላ እኮ በፍርድ ቤት ፈትቼዋለሁ አለች ሳይኪ። ከዛ በኋላ የወንድ ጓደኛ ይዘሽ ታውቂያለሽ? አዎ ብዙ ነው አለዛውም አለች ራሷን እየነቀነቀች። ብዙ? አዎ ግን ከብዙ ወንድ ጋር የወጣው እንዳይመስልህ። ወንዶቹ ወደድኩሽ ሲሉኝ እየሳኩላቸው የበለጠ እንዲወዱኝ አድርጋቸዋለሁ። ከዚያ ፍቅር ሲይዛቸው እጫወትባቸዋለሁ። ሰውነቴን በጣታቸው እንዲነኩ ግን አልፈቅድላቸውም። እንደውም ከልጅ አባት ጋር ከተለያየው ጀምሮ ከማንም ወንድ ጋር አልተኛውም። ኢቭን አልተሳሳምኩ። ወንዶቹን እንዴት ነው የምትጫወችባቸው? በቃ ፍቅር ይዟቸው አይናቸው በሰውነቴ ላይ ሲንከራተት ማየት ደስ ይለኛል። ላገኝሽ ሲሉ አልችልም እላቸዋለሁ። ሲቀርቡኝ ይሸሻቸዋለሁ። ስጦታ ሲሰጡኝ ይሄ አይመጥነኝም ብዬ ፊታቸው ላይ ወረውራለሁ። በሕይወቴ በጣም የሚያስደስተኝ ምን እንደሆነ ታውቃለህ? ምንድን ነው የሚያስደስትሽ ንገርኝ አልኳት። ወንድ ልጅ ሲያለቅስ ማየት፣ የወንድ ልጅ እንባ ሲፈስ ማየት። አንዳንዶቹ ተንበርክከው ያለቅሳሉ። የዚያን ጊዜ ወደ ታች እያየኋቸው ደስ ይለኛል፣ እርካታን አገኛለሁ አለች ፊቷ ላይ ታላቅ የድል ስሜት እየታየባት። አዎ አሁን እንኳን ፊትሽ ላይ የማየው ደስታ እኮ ጣሊያንን አሸንፈሽ ከአድዋ የተመለሽ ጀግና ነው የምትመስዩ አልኳት። ሳቀች ሳይኪ። ለሚቀጥለው ቀን ለመገናኘት ቀጠሮ ይዘን ተለያየን።